ውድ የሀገሬ ልጆች ዛሬ ምርጥ የሆነ ወይም ጉደኛ የሆነ ክሬም ይዤላችሁ ቀርብ ያለው። ይህንን ክሬም ብዙ ሰዎች ብዙ ዶላርን በማውጣት እንዲሁም ብዙ ሪያልን ወይም ብዙ ድርሃምን እንዲሁም ብዙ ብር በማውጣት ይህንን ክሬም ይገዙታል ማለት ነው። እኛ ግን የቤት ውስጥ በጣም ቀላል በሆኑ ነገሮች ወይም ቤታችን ውስጥ ባሉ ነገሮች ሰርተን መጠቀም እንችላለን። ሶስት አይነት ክሬም ነው የማሳያችሁ ወይም የምነግራችሁ። ከሶስቱ የመረጣችሁትን ሰርታችሁ መጠቀም ትችላላችሁ። የክሬሙን አሰራር እንዴት እንደሆነ ለማወቅ ይህንን ቪዲዮ ከመጀመሪያው እስከ መጨረሻው መከታተል ይሆናል ማለት ነው። ለዚህ ፔጅ አዲስ የሆናችሁ ደግሞ ለመጀመሪያ ጊዜ የሚታዩ ሰብስክራይብ ማድረግ ቤተሰብ ሆኖ ሁል ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ ያለፏችሁን ቪዲዮዎች ደግሞ ለማየት እንድትችሉ። ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ወገኖቼ የሀገሬ ልጆች፣ እንግዲህ በመግቢያው ላይ እንደተናገርኩት ማለት ነው፣ ዛሬ ምርጥ የሆነ ክሬም ይዤላችሁ ቀርብ ያለው። ኢንሻአላህ እስከ መጨረሻው ተከታተሉ። ይህ ክሬም መጀመሪያ የሚያስፈልገው ይህንን ክሬም ለመስራት ድንች ይሆናል ማለት ነው። እኔ ለራሴ ያው አንድ ድንች ቀቀያለሁ። የሚያስፈልጋችሁ እናንተ ከአንድ እስከ ሶስት ያለ ድንች መቀቀል ትችላላችሁ። እኔ ግን አንደኛ ለራሴ የምፈልገው አንድ ድንች ነው፣ ሁለተኛ ለእናንተ ለማሳየት የፈለግኩት በዚሁ ልክ ይሆናል ማለት ነው። እንግዲህ በጣም ምርጥ ክሬም ነው። እንግዲህ ያው ድንቹን ቀቅለናል እና እንላጠው አብረን። ያው ትንሽ ያቃጥላል፣ ሰብር አድርጉ እና ድንቹን እንላጠው። ፊቱ ላይ ሽፍታ ያለበት ሰው፣ ማዲሃት ያለበት ሰው፣ በጣም ደግሞ ፊቱ ጸዳና ነጻ እንዲሆንለት የፈለገ ሰው፣ ምንም አይነት ነገር የሌለበት ንጹህ ፊት እንዲሆንለት የፈለገ ሰው ይህንን ክሬም መጠቀም ይችላል። ይህ ክሬም ለእጃችን፣ ለአንገታችን፣ ለፊታችን፣ ለማንኛውም የሰውነታችን ክፍል ልንጠቀመው ችግር የለውም ማለት ነው ብንጠቀመው። ግን በብዛት ያው ከፊታችን ጀምሮ እኛ ብዙውን ጊዜ ለፊታችን ነው የምንጨንቀው። ድንቹን እንደዚህ ከላጥነው በኋላ እንደዚህ እንቆራርጠዋለን። ለፊታችን የምንቀባውን ነገር ሁሉ ለአንገታችን ብንቀባ እንዲሁም ለእጃችን ብንቀባ በጣም አሪፍ ነው። አንድ ነገር ፊታችን ብቻ አይደለም መቀባት ያለብን፣ እንደዚህ ጥሩ ነገሮችን፣ እንደዚህ የተፈጥሮ ነገሮችን በተለይ ለፊታችን ተቀብተን እጃችንን በዛው መቀባት፣ አንገታችንንም መቀባት ማለት ነው። እንግዲህ ያው እኔ እንደዚህ ቆራርጫለሁ ድንቹን። እናንተ በፈለጋችሁት ነገር ልትፈጩት ትችላላችሁ። እኔ ግን በመፍጫ ነው የምፈጨው። እናንተም በመፍጫ ብትፈጩት ጥሩ ነው ማለት ነው። አጋጣሚ መፍጫ የሌለው ሰው ካለ ግን ክሬም እስከሚሆን ድረስ ድንቹን መፍጨት ባለበት ነገር ላይ መፍጨት ይችላል ማለት ነው። እንግዲህ ያው እኔ መፍጫ ላይ እያደረግኩ ነው። የምንፈጨው ግን የቀቀልንበትን ድንች ድንች የቀቀልንበትን ውሃ አንደፋው። ድንች በቀቀልንበት ውሃ በራሱ ነው መጀመሪያ እንግዲህ ድንቹን አጥበን እቃውን አጥበን ንጹህ ነው ንጹህ ድንች ነው የምንቀቅለው፣ በንጹህ ውሃ ነው በንጹህ እቃ ነው የምንቀቅለው። ስለዚህ ያንን ውሃ እንወስድና በዛ ውሃ ነው የምንፈጨው ማለት ነው። ድንች በቀቀልንበት በራሱ ውሃ ድንቹን እንፈጨዋለን። እንግዲህ ያው እኔ ድንች የቀቀልኩበትን ውሃ ወስጃለሁ ለድንቹ ለመፍጫ የሚበቃኝ ያህል። በጣም መቅጠን የለበትም፣ በጣም መወፈር የለበትም። ክሬም በቃ ልክ እንደ ክሬም የሚያደርግልን ውሃ መሆን አለበት፣ መብዛት የለበትም ማለት ነው። እንግዲህ ፈጭቼ ልምጣ። እንግዲህ ያው ክሬሙን ወይም ድንቹን ፈጭቼ መጥቻለሁ። ሶስት አይነት ክሬም ነው የምንሰራው፣ ግን እኔ የምሰራው ሰርቼ ማሳያችሁ ሁለቱን አይነት ክሬም አይነት ይሆናል ማለት ነው። አንደኛውን ግን እንዴት እንደሚሰራ አሳያችኋለሁ ወይም እነግራችኋለሁ፣ እናንተ ራሳችሁ ሰርታችሁ ትጠቀማላችሁ። ይህ ማለት ሶስቱንም የክሬም አይነት አንድ ሰው አንድ ጊዜ ሰርቶ ይጠቀማል ማለት አይደለም። ከሶስቱ አይነት ክሬም የመረጣችሁትን ሰርታችሁ መጠቀም ትችላላችሁ። እኔ አሁን ለራሴ የሁለቱን አይነት
የክሬም አይነቶች በዛ ላይ ለእናንተ ነው ማሳየው። በዛ ላይ ደግሞ እኔ የምጠቀመው ስለሆነ ላሳያችሁ። እንግዲህ ያው ክሬሙ እንደዚህ ሲፈጭ ልክ እንደዚህ ክሬም ነው የመስለው፣ ድንቹ ክሬም ነው የሚመስለው። ከዛ አንድ ሎሚ ሎሚ ግን እኔ ለጊዜው ያለኝ ሎሚ ይሄ ኖርማሉ ሎሚ ነው። ግን መሆን ያለበት ሎሚ ግን ቆምጣጤው ሎሚ ቢሆን ይመረጣል። ግማሽ ሎሚ ለአንዱ አሁን በአንዱ ሳህን ግማሹ ሎሚ ነው የማደርገው። በአንዱ ሳህን ግማሹ ሎሚ ነው፣ ግማሽ ሎሚ ይበቃል። ቆምጣጤው ግማሽ ሎሚ እና ሁለት አይነት ክሬም ነው የምሰራው ብያችኋለሁ። በአንደኛው ይኸው ግማሽ ሎሚ እያደረግኩኝ ነው። እንግዲህ አብራችሁ ተከታተሉኝ። አንደኛው ይኸው ግማሽ ሎሚ፣ በአንደኛው ደግሞ እንደዚሁ እንደሚታዩት ግማሽ ሎሚ አረጋለሁ። አንደኛውን ሎሚ ካደረግኩ በኋላ እንደሚታዩት ይኸው ንጹህ እርድ ነው፣ የፊት ብቻ የተዘጋጀ ነው። እርድ አደርግበታለሁ። እርድ ያልፈለገ ሰው ግን የተፈጨው ድንች ላይ ለሁለት ከፍለነዋል። አንደኛው እርድ በእርድ ማድረግ የሚፈልግ ሰው ሎሚ ተጨምሮበት፣ ድንቹ ላይ ሎሚ እርድ ተጨምሮበት፣ ይሄኛው ደግሞ አሁን ይሄው አሁን የማማስለው ይህ በተፈጨው ድንች ላይ ሎሚውን ብቻ ግማሽ ሎሚ ጨምቄበት እሱን በደንብ አድርጌ አዋህደዋለሁ። ይሄንን ብቻ የሚፈልግ ይሄንን ብቻ አድርጎ መጠቀም ይችላል ማለት ነው። ሎሚው ግን ቆምጣጤ ሎሚ መሆን አለበት፣ ቆምጣጤው ይሻላል ማለት ነው። ስለዚህ ይሄንን በደንብ አድርገን ሎሚውና የተፈጨው ድንች እንዲዋሐድ እንደዚህ አድርገን እናዋህደዋለን። ያው እንደምታዩት ክሬም ነው፣ ድንች አይመስልም፣ ክሬም ነው የሚመስለው። ውጤቱ ደግሞ በጣም አሪፍ ነው። እውነቴን ነው የምላችሁ፣ በጣም እጅግ በጣም ትወዱታላችሁ። ተጠቅማችሁበት ደግሞ ትደሰታላችሁ። ይሄ ደግሞ ያው የተፈጨው ድንች ላይ እንዳያችሁት ሎሚ ጨምሬ የነበረ ግማሽ ሎሚ፣ እንደገና እርድ። እኔ እርድ በጣም ማሻላህ ይስማማኛል። እርድ ሎሚ ይኸው በደንብ አድርጌ አዋህደዋለሁ። እኔ እቃው ትንሽ ጠበብ ስላለ እርዱ እንዳይጓጉል ትንሽ ሰፋ ባለ እቃ አድርጋችሁ በደንብ እንቁላል እንደሚመታ በደንብ አድርጋችሁ ምቱት። ምክንያቱም እርዱ እንዳይጓጉል አያችሁ፣ ትንሽ የመጓጓል ባህሪ አለው። እኔ አሁን በሌላ እቃ አድርጌ ለራሴ በደንብ አድርጌ ይሄ ትንሽ ጓጓላ ነገር ያለውን በደንብ እንዲፍታተ በደንብ አድርጌ እመተዋለሁ። እናንተ ግን መጀመሪያ ጥንቃቄ ማድረግ ነው። ሰፋ ባለ እቃ ላይ አድርጋችሁ በደንብ አድርጋችሁ ለመምታት እንዲመቻችሁና እንዳይጓጉልባችሁ እንደዚህ አድርገን በደንብ አድርገን እናዋህደዋለን። እንግዲህ ያ ሁለት አይነት ክሬም ሰራን ማለት ነው። በእርድ የሚፈልግ ድንቹ ላይ እርድ ሎሚ፣ እርድ የማይፈልግ የተፈጨው ድንች ላይ ሎሚ ብቻ ጨምሮ መጠቀም ይችላል ማለት ነው። እንግዲህ ሁለት አይነት ክሬሞችን ሰርተናል ማለት ነው። እንግዲህ የፈጨነውን ድንች ሶስት ቦታ ነው ያደረግነው፣ ሁለቱን ሰርተናል፣ ሶስት ቦታ ነው ያደረግኩት። ይሄው የተረፈው ደግሞ እንዴት እንደሚሰራ ልነግራችሁ ነው። ይሄ ስፈጨው የተረፈው ነው። በዚህ ላይ ማር በሶስተኛው የሶስተኛው የክሬም አይነት ንጹህ ማር ካለን ከሌለን ብንተወው ችግር የለም። ንጹህ ማር እንጨምራለን። ቫይታሚን ኢ ፈሳሹ ካለን ቫይታሚን ኢ ከሌለን ያው ከታች በስዕሉ ላይ እንዳስቀመጥኩት ይሄንን በታብሌት መልክ ያለውን ስንከፍተው ውስጡ ፈሳሽ ነው። እሱን አንድ ሁለት እናደርግበታለን። ኮኮናት ኦይል፣ ለውዝ ዘይት ለውዝ ብናደርግበት ይመረጣል። ይሄ የሶስተኛው አይነት የክሬም አሰራር ይሆናል ማለት ነው። እነሱን ሁሉ ሰርተን እንግዲህ ለመድገም ያህል ማሩን፣ ኮኮናት ኦይል፣ ዘይት ለውዝ፣ እንደገና ደግሞ ቫይታሚን ኢ ፈሳሹ ካለን ፈሳሹ፣ ፈሳሹ ከሌለን ደግሞ በክኒን መልክ የሚሸጡ አሉ። እሱን አምጥተን ስንቆርጠው ውስጡ ውሃ ነው። ሁለት ፍሬ ቆርጠን አድርገንበት ድንቹ ላይ ማለት ነው። ሎሚ አናደርግበትም። እንደዛ አድርገን ሰርተን መጠቀም እንችላለን ማለት ነው። እያንዳንዱን ክሬም ማር ያለበት አሁን በሶስተኛ ደረጃ የነገርኳችሁን የክሬም አይነት ከ15 ደቂቃ እስከ 25 ደቂቃ ፊታችን ላይ ብናቆየውም ችግር የለውም። ሌሎቹን እነዚህን ሁለት አይነቱን እነዚህን
እርድ ያለበትና ድንቹን ብቻ ከሎሚው ጋር ያለውን ግን እያንዳንዳቸውን ከአስራ አምስት እስከ ሀያ ደቂቃ ፊታችን ላይ አቆይተን ብንታጠበው ችግር የለውም። እኔ አሁን እንግዲህ እነዚህ ሁለት ክሬሞችን አሳይቻቸዋለሁ። እነዚህን ሁለት ክሬሞች ግን እኔ አንድ ላይ ነው ማደርጋቸው። ይኸው እንደዚህ እንደሚታዩት እኔ እርድ ስለሚመቸኝ ችግር የለብኝም። አልሐምዱሊላህ ማሻላህ ተባረከላህ። ሁለቱንም አንድ ላይ አድርጌዋለሁ። ይኸው እንደሚታዩት ነው። ሁለቱን ቅድም ለየብቻ ለየብቻ ለእናንተ ለማሳየት ነው ያደረግኩት። አንዱን እርድ ያለበት፣ አንዱ እርድ ሌለበት፣ በሎሚና ድንቹን ብቻ። አንደኛው ደግሞ ድንቹ ላይ ሎሚ እርድ ብቻ ነበረበት። ሁለቱንም ለምን አንዱን ሌላ የሚጠቀመው ሰው ስለሌለ ሁለቱም አንድ ላይ አደረግኩት ማለት ነው። ለእናንተ ካሳየው በኋላ ይኸው በእርድ አድርጌ እንደዚህ የመሰለ ሁለቱን አንድ ላይ አደረግኩትና እንደዚህ የመሰለ ክሬም ወጥቶታል ማለት ነው። እንደዚህ ክዳን ባለው እቃ አድርጌ ፍሪጅ በማስቀመጥ እስከ ሳምንት መጠቀም ይችላለሁ ማለት ነው። እናንተም ስታስቀምጡ ክዳን ባለው ነገር እንደዚህ አድርጋችሁ አስቀምጣችሁ ለሳምንት መጠቀም ትችላላችሁ ማለት ነው። እስከ ሳምንት አይበላሽም ፍሪጅ እያስቀመጣችሁ መጠቀም። ከሳምንት በኋላ ግን ሌላ አዲስ መስራት ነው ማለት ነው። ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።